ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ዘውትር ማለዳ ከ12 ሰዓት 30 እስከ 1 ሰዓት ድረስ ከዓለም አቀፍ አድቬንቲስት ሬዲዮ እየተዘጋጀ የሚቀርበውን ልዩ መንፈሳዊ ዝግጅት ተከታታይና አድማጮቻችን እንደምናደራችሁ የጌታ ፈቃዱ ነው። እንደገና በዚህ ማለዳ ባየር ሞገድ ለመገናኘት ያበቃነን አምላክ ስሙ ብሩክ ይሁን እንላለን። ዛሬ በሚኖርን ቆይታ የዕለቱ መንፈሳዊ መልእክትና በወጣቶች ፕሮግራም ዝግጅት ይቀርባል። ለሚኖራችሁ ማንኛው ማስተያየትና ጥቆማ የስልክ መስመራችንን 011551199 የውስጥ መስመር 242 ወይም 243 እንዲሁም የመልእክት ሳጥን ቁጥራችንን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ወይም ለአጭር የጽሑፍ መልእክት 0931670027ን ተጠቀሙ ስንል ልናስተናግዳችሁ በደስታ እየጠበቅን ነው። ደውሉልን፣ ጻፉልን። ወያንቻለም ወያንቻለም ላንዱ ክፉ ላንዱ መልካም ላንዱ ሰተሽ ላንዱ የለም ይሄን አሳይተሽ ያንን ደብቀሽ ወያንቻለም የክፋት ከረጢት መቋጠሪያዋን ቺነሽ ላንዱ ባለ ጠጋ ለሌላው ሾህ አጋም ቀጋ አሳንሽ በጣም ትጥሚያለሽ አልበላላለ ተሰነቀራለሽ ጭቆነሽ ትቆነጠራለሽ ሙጅር ላደረገሽ ድርግም ታደርጋለሽ የክፋት ከረጢት መቋጠሪያው አንቺ ነሽ ወያንቻለም እንዳንቺ ያለ የለም ብልጭልጭ ብርቅርቅ ቦግልም ድምቅምቅ ደምንባ ፍልቅልቅ ባቢሎን ነሽ ድብለቅለቅ ተልባነሽ ሸርታታ አንቺ በወረወርሽው ድንጋይ ስንቱ ተመታ ጥላነሽ ጠፊታ አካል ተደግፋ መሬት የምትመታ ላንዳንዱ ዶሮነሽ ሁለት ጊዜ እድል ትሰጫለሽ አንዱን በእንቁላል ሌላውን በጫጩት ሻማት አስበርያለሽ እባብነሽ ብዙ አስጥለሽ አንዱን ታኖርያለሽ ሌላውን እንቁላል መሃን ታደርጋለሽ ወያንቻለም ወያንቻለም የክፋት ከረጢት መቋጠሪያው አንቺ ነሽ እናማ እኔማ ውሌን ቀድጃለሁ በደም ኪዳን ታስሬ ተፈራርም ያለው ዘመኔን እንግዲህ ጮቤ ላትረግጭበት ሞላ ጎደለ ቁማር ላትጫወችበት በራ ጠፋ ላልደናበርበት መጣ ሄደ ላልደናገጥበት ኪዳን ገባሁ ዛሬ በደሙ ቀለበት ወዶኛልና አዳነኝ እያልኩ እንደለለት በደሙ ማህተብ ግንባሬን አተመበት ወያንቻለም አመለጥ የለሁም ስጋዬን አልነጭም ፊቴን አልቧጭርም እጅ መንሻ ይዤ የሰው ደጅ አልጠናም አይሁድን ለማኖር ለሃማ አልሰግድም ቀጥ ብዬ ቆሜ አልንገዳገድም ለክፋት ከረጢት መቋጠሪያ አልሆንም ወጣሁ ከመንጋጋሽ አመለጥኩ ከኳስ ሜዳሽ ስጠለስ ስመዘዝ ስትከለስ ስበረዝ ስደቆስ ስታመስ ስንት ዘመን ሄደ ደምን ባይን ሳፈስ ዛሬማ ኤፍታ ሀለኝና ረፍት ይዞ መጣ አሳዘንኩትና በእኔ አልጨከነም ለእኔ ሞቷልና አለ ጌታዬ ሞቼለታለሁ እንግዲህ እሱ እንደው የኔና የኔ ነው በደም የገዛሁት ውድ ልጄ እኮ ነው አለ ጌታዬ እኔ ሞቼለታለሁ ከእንግዲህ እሱ እንደው የኔና የኔ ነው በደም የገዛሁት ውድ ልጄ እኮ ነው። ዞራ ተመለሰች በመዲና ሁሴን
تنش بر راوت اچه لانه بيگزاهات وستوا مولون گن نگریا لبات كبيتي بتنور يمزاهاف مبيت بتنش بتنش عم ببيت الرسقوات كمدر درائم بكبران ورقوات كالتات باندوكان قوادانيه متو كشلفو سياماتر كاين نقبي سيلات بلا كاينو سنكر من اللبت قوادي يهيش مزاهاف عم ببيب ملس بلو تايكنا على وسلوات البس كان كاناتن ولدو يا يكربون قوادين اغنيوتنا بنروحين قرداي ياوغا قاننا تزبي لينورو مزاهافي كرسونات اسكي بالنقرين ياتش مزاهافي نوريها درسكات وسدك الرمككو ام ببج الرسكات انديت قمك قمكات ترونات ودشكات بي ساج قودة قود يتياكي معات عندما فار بلو او انت باكت ام ببج الرشي ببورسي جات عند قوادن يي بورسي انكفتو ايتوات ام ببيل ملس بلوكو سادات بلو يكتشون اونتون سي نقرين مزاهافي انداغم علايات مسلين يعني يوم قادنيا لقادنيا ستو قادنيا مقادنيا ولدو ولدو بستو يوداج سنسلت ياتشن مسحافين سي كبابل كرمو بستا مجرشا عندو قادنيا يلتقيك اوتامو كبيتو قرابل يهونون انداي ساوغا كويتشي سلتيناو قدداي دنگت اينو تشين ورغوري كمدردر يولاي قطن نانس سيالج تنش مسحاف باي بجو تشي جي يلتشي بمايت كيت انداغنيات وداجين تيكوت ام ببيل ملس بيه يتواسقات عارف متعافنات كفلك تواسات كنا درا ملس يقوادنينات علي قوادنيا وداجي يقنيون اونات لن يستلالف يرازين مزعاف كسوت وشرف يهجين مزعافين يعني سالاوسات كمدر دراي ساتو طاواقويات مچي انبات نبر يهولو قوادنيا يعني هولو كمناجر يزالت تنيا اندي بكاللالو ونجيلن كاسفافوه باندوا مزعافي بزوزو كدرس يجي مسالي لموغات كبكاو كنجدي هودي اما مواس بچاي دلم جرشي ستالو كني تستمارو وندمنا هاتوش نانتن بتسطو يقال مزعافوش زاري بتزرو يفكر تروفات اتتراترو كالبي درسالو لبزو وغنوش منالواتم دقمو زورو تزوازورو ببزو مدافوش بوغن تنبو بعلم كالوف درسو تنجيت ساتاسوز يمتالو زورو يا عالم برهان برهان يجعلما تر لصدق طور لغري مبرات لنفسي بر نبر برهان يجعلما ليابر قليون ليغفاو ورقانون ليغلطاو كرونچو تشوه اميكيلاون يچقاوس تشوه دبقون طلقنا طلقا طلقون يصدق لليت ميسترون يودق تلليت ميسترون غفو غلطو غلالطو چلما ببرهان توطو بوغ بلو فنتو يالو ببرهانو كوناو اهون يمياسايو راسون يميالو سلمي گباو نو يچلمان كبدت بميتر ايلكوت بليتر اي سفروت اندياو تملكتو چلما نو يالوت تاديا گيتا يهنن ياوقنا يالم برهان نينن يالنا غرال غباچو ينورو زيبيو ولو لطفاچو يقنچلما ورسن سيلو لسماچو علاچو انديهم علاچو انديام نگراچو يالم برهان اني ني سيلاچو قالون طقسنا داويت دگماچو هگه لغري مبرات لمنگدي برهان يالم گسانگس يمايبتن ماياي گيتاي انتنه هلالو يالم برهان انتنايچالو زاري عرفالو افوي ملالو كم يدنا برين كالم چلما بانت عرفيالو جيتاي يالم برهان انينين جيتا مال يالم برهان انينين ايالكين انديت لدناك اف ليواتاني اسبوكين الزابيل فوكرا ستاس چنكين بفرس كوتي تبوكتا بوشا ماد تبلتا الزابيل قدونيش ببرهان تمتا يالم برهان انينين يالكين قولي الدم فتو قومتون تمكتو يسرائيلن فرهات انديازيون ايتو
እንዲያ ሲሸልል ሲወጠር ሲንጎማለል ድንገት ሳያስበው ብርሃን መጣለት ባንዲት ጠጠር ድንጋይ ግንባሩን አለለት እንደ ሰፈር ዋርካ ተገነደሰለት ያለም ብርሃን እኔ ነኝ ይያለ ደዌ በሰዎች ላይ ሲፈራረቅባቸው ማጣትና ማግኘት ሲያተራምሳቸው ዛሬ አመስጋኞች ነገ አማራሪዎች ውይሰውና የሰው ልጆች የጌታ አምሳዮች የደም ዋጋ አስከፋዮች በደም ኪዳን ታሳሪዎች ያለም ብርሃን ጌታን ጠባቂዎች ናቸው ራሳቸው ሰዎች እናማ እናማ ይስማ ለአገር ለከተማ ያለም ብርሃን ጌታ ነው የኑሮ ምስጢሩ መፍቻ አሁንም እሱ ነው ነውና ነው ኢየሱስ ዛሬም ለዘላለም ብርሃን እሱ ነው እንደተባረካችሁ ተስፋ እናደርጋለን። ከዚህ በመቀጠል ደግሞ የለቱን መንፈሳዊ መልእክት ያቀርብልናል። ይህ ዓለም አቀፍ አድቬንቲስት ሬዲዮ ነው። ለሚኖራችሁ ማንኛውም አስተያየት የስልክ መስመራችንን 011551199 የውስጥ መስመር 242 ወይም 243ን መልእክት ሳጥን ቁጥራችንን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ በማለት እንዲሁም ለአጭር የጽሑፍ መልእክት 0931670027ን በመጠቀም ደውሉልን ጻፉልን ስንል ልናስተናግዳችሁ በደስታ በመጠባበቅ ነው። ጌታ ይባርካችሁ። ወደ መልእክቱ እንተላለፍ። እነን ሪስ በጸሎት እንጀምራለን። ጌታ ኢየሱስ ክርስቶስ አምላካችን ሆይ እንጀራችን የሆንከው ሰላማችን የሆንከው ብርሃናችን የሆንከው ሕይወታችን የሆንከው አንተን አባትና አምላክ ሆይ ሕይወታችን በቃልህ እንጀራ እንድትመግበን በበረከት እንድትጎበኘን እንድታስተምረን እንለምናለን። ቃልህን በመንፈስ ቅዱስ ይግለጥልን ስለ ልጅህ ስም ስትል አሜን። ኢየሱስ የሕይወት እንጀራ ነው። ወደ እኔ የሚመጣ ፈጽሞ አይራብም ይላል። በእኔ የሚያምን ፈጽሞም አይጠማም ይላል። ዛሬ ስለ ራብ ጉዳይ እጅግ የከፋ ነው። እኛ የምናወራውና የምንመለከተው ሥጋዊ ምግብን ነው። ነገር ግን በዚህ የተጠቀሰው ነገር መንፈሳዊ ምግብ መንፈሳዊ ሕይወትን ነው። ስለዚህ ወደ እኔ የሚመጣ ፈጽሞ አይራብም ይላል ጌታ ኢየሱስ ክርስቶስ። በዚህ በጠፊ ዓለም በኃጢአት በተበከለ ዓለም ተንኮል በበዛበት ዓለም የማንራብበት ምክንያት የማናጣበት ምክንያት የለም። ብዙ ነገሮች አሉ። እነዚህ ነገሮች ክርስቲያንን ሆነ ክርስቲያን ያልሆነውን ዓለም ሁሉ የሚያካትቱ የሚነኩ ነገሮች ናቸው። ዮሐንስ 6:35 እስከ 36 ከዚያም አልፎ 53 እስከ 58 ላይ ኢየሱስ የሕይወት እንጀራችን ስለመሆኑ ጉዳይ የሕይወት ውሃ ስለመሆኑ ጉዳይ የሚናገሩ ጥቅሶች ናቸው።
ዮሐንስ አራተኛው ምዕራፍም ስለ ህይወት ውሃ ያወራል። እውነት እውነት እላችኋለሁ ይላል። እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ ህይወት የላችሁም ይላል። ምንድነው ይሄ ማለት? ያን ጊዜ ፈሪሳውያንም ያስደነቀና ያስደነገጠ ጉዳይ ነው። እኛ ጭራቅ ነን ወይ የሰውን ስጋ የምንበላ የምል ነው። ዛሬ ለኛ የጌታ ኢየሱስ ክርስቶስን ስጋ መብላት ደሙን መጠጣት ምንድነው? በክርስቶስ ማመን ማለት ነው። በጌታ በኢየሱስ ክርስቶስ ማመን ከምንድነው የሚመጣ? ቃሉን ከመስማት ነው የሚመጣ። ቃሉን ከማዳመጥ ነው የሚመጣ። ቃሉን ከማንበብ ከማጥናት ነው የሚመጣ። ከሱ ጋር ከመጣበቅ ነው የሚመጣ። ጌታ ኢየሱስ ክርስቶስ በኔ ጽኑ ብሎ ይሄ መጽናት ሊመጣ የሚችለው ቃሉን ብንመገብ ነው። ስለዚህ ስጋውን መብላት ደሙን መጠጣት ማለት ምንድን ነው? በጌታ በኢየሱስ ክርስቶስ ማመን። እኔ መሞት የሚገባኝን ሞት ዕዳዬን ለመክፈል እርሱ ሞተልኝ ብሎ መቀበል ነው። ይሄ ስጋውን መብላት ደሙን መጠጣት ነው። እኛ መሞት የሚገባንን ሞቶ ጌታ ኢየሱስ ክርስቶስ ከኃጢአት ባርነት ነጻ አውጥቶ የዘላለም ሕይወት እንድንወርስ መንገዱን እስካዘጋጀ ድረስ ይሄንን ካልተቀበለን በስተቀር ሌላ መዳኛ መንገድ የለምና ይሄንን መቀበል ማለት ጌታ ኢየሱስ ክርስቶስን መብላት፣ እሱን ማሰላሰል፣ እሱን ማሰብ። ሌላው ነገር ኃጢአትን ይቅር የሚል የኔንም ኃጢአት ይቅር ያለ ወደ ጥልቅ ባህር የጨመረ መልሶ የማያስተውስ ጉዳይን በእጁ መዳፍ ቀርጾ የሚከታተል ጌታ ኢየሱስ ነው። ኃጢአትን ይቅር ብሎኛል ብሎ ማሰብ የሱን ስጋ መብላት ነው። ሌላው ነገር በጌታ በኢየሱስ ክርስቶስ ፍጹም መሆንን መቀበልና ማመን ነው። በጌታ በኢየሱስ ክርስቶስ መሆን ሙሉ መሆን ነው። ፍጹም መሆን ነው። እሱ የማይተው ይቅር የማይለው ኃጢአት የለም። አብዛኛውን ጊዜ የሰው ልጅ ራሱን ይቅር አይልም እንጂ ጌታ ኢየሱስ ክርስቶስ የተናዘዙትን ኃጢአት ንሳ የገቡትን ወገኖች ይቅር የሚል አምላክ ነው። ስለዚህ በሱ መሆን ፍጹም መሆን ነው። ይሄንን ራሱን ብሎ መቀበል ራሱ የሱን ስጋ መብላት ነው። ሌላው ነገር ክርስቶስ ሰባዊ ህይወቱን በመስቀል ላይ ሰቅሏል። ክርስቶስ በመስቀል ላይ መሞቱ ሰባዊ ህይወቱን ለኛ መስዋዕት እንዲሆን መፍቀዱ የሱን መለኮታዊ ህይወት የዘላለምን ህይወት ተካፋዮች እንድንሆን ነው። የዘላለምን ህይወት እንድናገኝ ነው። ይሄ ለዚህ ጉዳይ መሆኑን አምኖ መቀበል የጌታ ኢየሱስ ክርስቶስን ስጋ መብላት ነው። የጌታ ኢየሱስ ክርስቶስን ደም መጠጣት ነው። ይሄ እኮ የሆነው ለኔ ተብሎ ነው ብሎ ማሰብ፣ ይሄ እኮ ለኔ ነው የተደረገው ብሎ ማሰላሰል ጌታ ኢየሱስ ክርስቶስ የሰጠውን የራሱን ስጋ፣ የተሰበረውን ስጋ፣ የፈሰሰውን ስጋ ለምን ዓላማ እንደሆነ አስተውሎ መቀበል ነው። በምግብ መልክ ጌታ ኢየሱስ ክርስቶስ ይሄን ነገር ማቅረቡ፣ በመብል መልክ በስጋ መልክ ማቅረቡ፣ ምግብን መብላት አልፎ አልፎ የሚደረግ ነገር አይደለም። ሲያንስ በቀን 3 ጊዜ በታማኝነት እንበላለን። አንዳንዶቻችን ሰዓቱ እንዲያልፍ አንፈልግም። ቁርሱን፣ ምሳውን፣ እራቱን በጊዜ እንመገባለን። ጾም ጸሎት ሲባልም ይከብደናል። ጾሙንም እስከ 6 ሰዓት ግፋ ብል እስከ 9 ሰዓት እንጾም ይሆናል። ላለመጾም አንዳንድ ምክንያቶች ሊኖሩ ይችላሉ። ይሁንና በተለምዶ ስናስብ ምግብ አልፎ አልፎ የሚበላ ነገር ሳይሆን በተከታታይ የሚበላ ነገር ነው። የክርስቶስ ማንነት
ከህይወት ጋር እንዲዋሃድ የህይወታችን ክፍል እንዲሆን በየጊዜ ሊታወስ ይገባል። በየጊዜ ሊታሰብ ይገባል። በየጊዜ ሊሰላሰል ይገባል። ቃሉ ሊበላና ሊጠጣ ያስፈልጋል። ቃሉ ካልተበላ ካልተጠጣ መንፈሳዊ ህይወታችን ይደርቃል። መንፈሳዊ ህይወታችን ይቆረቁዛል። መንፈሳዊ ህይወታችን ይሞታል። ስለዚህ የበረታ ጡንቻ እንድኖር በውድድር ላይ ለማሸነፍ እንዲችሉ ስፖርተኞች እንደሚለማመዱ ሁሉ ቃሉን መብላት መለማመድ ያስፈልጋል። ከህይወታችን ጋር እንዲዋሃድ ለማድረግ ኃይሉን መጠየቅ ያስፈልጋል። በየዕለት ከርሱ ጋር ጊዜ ማሳለፍ ይገባል። በመንፈስ ቅዱስ ጌታ እንዲዘፈዝፈን እንዲባርከን እንዲሞላን የደነዘዘ ህይወታችን አስወግዶ እንዲያናቀን መጸለይ ያስፈልጋል። ዮሐንስ ወንጌል 7:38 ላይ በኔ የሚያምን ይላል። መጽሐፍ ቅዱስ እንደሚናገር የህይወት ውሃ ምንጭ ከውስጡ ከሆዱ ይፈልቃል ይላል። መልካም ነገር በሚናገኝበት ጊዜ ለሌሎች ለማውራት እንፈልጋለን። ይሄ መልካም ዜና ይሄ ወንጌል ይሄ ድነት በህይወታችን ውስጥ አንዳች ለውጥ አምጥቶ ካሆነ ከሌሎች ተደብቆ የሚቆይ ነገር መሆን የለበትም። ለሌሎች የሚፈስ ነገር መሆን አለበት። ለሌላ የሚወራ መሆን አለበት። ለሌላ የሚነገር መሆን አለበት። የሚታወጅ መሆን አለበት። ስለዚህ ይሄንን ለማድረግ ለሌሎች ለማወጅ ለራሳችን መመገብ ያስፈልጋል። በውስጣችን ሊኖር ይገባል። ምንም ካልለበት ማውራት አይቻልም፣ መናገር አይቻልም፣ መመስከር አይቻልም። በርግጥም በህይወት መኖርና መናገር የተለያየ ነገሮች ናቸው። አብዘኛው ምስክርነታችን በህይወት ቢገለጥ ምንኛ ውብ ነው። ነገር ግን የቃል ጀግኖች ብቻ ሆነን እንዳንቀር እፈራለሁ። እናንተ ሰዎች ይላል ከደህንነት ምንጭ ውሃ በደስታ ትቀዳላችሁ ይላል። የደህንነታችን ምንጭ የሆነው ጌታ ኢየሱስ ክርስቶስ ይህንን ያደርጋል። ኢሳይያስ 12:3-4 ላይ ይህን ቃል ይናገራል። እናንተ የተጠማችሁ ይላል ኢሳይያስ 55:1-5 ባለው ላይ እናንተ የተጠማችሁ የምትገዙበትን ገንዘብ ያጣችሁ ያለ ገንዘብ ኑና ወተትና የወይን ጠጅ ግዙ። ለማይጠቅም ነገር ለማይረባ ነገር ገንዘባችሁን አታባክኑ። ስለዚህ ኑ ይላል። የምትገዙበትን ገንዘብ ያጣችሁ ካለ በኋላ ግዙ ይላል። ገንዘብ ሳይሆን የምናስረክበው ነገር አለ። እኔነትን እንድናስረክብ ጌታ ኢየሱስ ይፈልጋል። እኔ አደርጋለሁ የምለውን እሱ ያደርጋል በሚል እንድንተካ ጌታ ኢየሱስ ይፈልጋል። በማይጠቅም ነገር ጊዜያችንና ጉልበታችን እንድናሳልፍ አይፈልግም። ራእይ 3:20 ላይ እኔ በደጅ ቆሜአለሁ በሩንም አንኳኳለሁ ማንም ቢከፍትልኝ ወደ ውስጥ ይገባለሁ እራቴን ከርሱ ጋር እበላለሁ ይላል ጌታ ኢየሱስ ክርስቶስ። ለዘላለም የሚፈልቅበት የውሃ ጉድጓድ የሆነው ጌታ ኢየሱስ ክርስቶስ ስጋውን እንድንበላ ደሙን እንድንጠጣ ከዚያም የተነሳ የዘላለም ህይወትን እንደምናገኝ ይናገራል። የክርስቶስ ቃል የህይወት እንጀራችን ይሁን። የክርስቶስ ቃል ደሙ ይሁን። ቀንና ሌሊት በዚያ ዙሪያ ብናሰላስል ለእግራችን መብራት ይሆናል፣ ለመንገዳችን ብርሃን ይሆናል። ስለዚህ የጌታን ቃል በየዕለት እንድንመገብ ጸጋው ይብዛልን።
በጌታ የተወደዳችሁ ለዕለቱ ያሉን መሰናዶች በዚህ አጠናቀናል። ነገ በሚኖርን የመጽሐፍ ቅዱስ የውይይት ክፍለ ጊዜ እስከምንገናኝ ድረስ የጌታ ጸጋ ከሁላችንም ጋር ይሁን እንላለን። ለሚኖራችሁ ማንኛውም አይነት አስተያየትና ጥቆማ አድራሻዎቻችንን አስተውሳችሁ ስልክ 011551199 የውስጥ መስመር 242 ወይም 243 የመልእክት ሳጥን ቁጥር ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ወይም ለአጭር የጽሑፍ መልእክት 0931670027ን ተጠቀሙ። በደስታ እናስተናግዳችኋለን። የተላለፉ ፕሮግራሞቻችንን በድጋሚ ለማዳመጥ ከድረገጻችን www.awr.org ላይ ወይም በፌስቡካችን ላይ AWR አማሃሪክ ላይ እንደምታገኙን ስንገልጽ በደስታ ነው። ጌታ ኢየሱስ ይባርካችሁ። መልካም ቀን። It's a boy, it's a lager, Leila Mann.